ከሰባት ዓመት በፊት የኢቮላ ቫይረስ በጊኒ ተከስቶ ለሁለት ዓመት ከቆየ በኋላ ሀገሪቱ ከቫይረሱ ነጻ መሆኗን ለመጀመሪያ ጊዜ በዓለም ጤና ድርጅት ይፋ የተደረገው በዛሬው ዕለት ነበር። በወቅቱ ቫይረሱ ከ2500 በላይ የጊኒ ዜጎችን ሕይወት ቀጥፏል። በሰዓቱ ሀገሪቱ ከቫይረሱ ነጻ እንደሆነች ቢነገርም በተለያየ ጊዜ ዳግም እየመጣ የኢቮላ ቫይረስ ሲያስጨንቃት ቆይቷል። የዕለቱ ከታሪክ ትኩረታችን ዚህ ላይ አድርጓል። ሙልጌታ በላይ ነው ያዘጋጀው። ዓለማችን ላይ የተለያዩ ወረርሽኞች ተከስተው የበርካታ ዜጎችን ሕይወት ቀጥፈዋል። የኢቦላ ቫይረስ ደግሞ ከነዚህ በፍጥነት ከሚሰራጩ ቫይረሶች አንዱ ነው። ቫይረሱ ለመጀመሪያ ጊዜ የተገኘው በኢትዮጵያ አቆጣጠር በ1968 ዓ.ም በሱዳን ናዛር ውስጥና ዲሞክራቲክ ሪፐብሊክ ኮንጎ ያምቦኩ በተባሉ ግዛቶች ነበር። በዚሁ ግዛት ኢቦላ የተባለው ወንዝ አካባቢ በመታየቱ ነው ቫይረሱ በወንዙ ስያሜ ሊጠራ የቻለው። ከ2007 እስከ 2009 ዓ.ም ባሉት ዓመታት ደግሞ ይኸው ቫይረስ በምዕራብ አፍሪካ ሀገራት ላይ በሰፊው የተሰራጨበት ወቅት ነበር። ከነዚህ ሀገራት አንዷ የሆነችውና በርካታ ዜጎቿን የተነጠቀችው ደግሞ ጊኒ ነበረች። ሀገሪቱ ታዲያ ከቫይረሱ ነጻ መሆኗ በዓለም ጤና ድርጅት የታወጀው ከሰባት ዓመት በፊት በዛሬው ዕለት ነበር። ኢቦላ an infectious disease that spreads through contact with bodily fluids including saliva and sweat. ሀገሪቱ ከቫይረሱ ነጻ መሆኗ የታወጀው ከ42 ቀናት በኋላ የመጨረሻው ታካሚ ሁለተኛ ዙር ምርመራ ተደርጎለት ከቫይረሱ ነጻ መሆኑ ከተረጋገጠ በኋላ ነበር። ለሁለት ዓመታት ጊኒን ሲያስጨንቅ የነበረው ቫይረስ በወቅቱ ከ2500 በላይ ሰዎችን ሕይወት ሲቀጥፍ ወደ 4000 የሚጠጉ ዜጎች ደግሞ ከሞት ጫፍ ደርሰው ማገገም ችለዋል። ከጊኒ በተጨማሪ ላይቤሪያና ሴራሊዮን በወቅቱ የኢቦላ ቫይረስ ስርጭትን ለመከላከል ጥሩ ስራ በመስራታቸው አድናቆትን ተችሯቸው ነበር። ይሁን እንጂ ቫይረሱ ጊዜ ጠብቆ እንደገና መመለሱ አልቀረም። ከዓመት በፊት በየካቲት ወር ይኸው ቫይረስ በጊኒ ተከስቶ ሶስት ሰዎች መሞታቸው ተነግሮ ነበር። በወቅቱ አንድ የሕክምና ባለሙያ የሆነችው ሴት በቫይረሱ ተይዛ ከሞተች በኋላ በቀብር ስርዓቱ ላይ የተገኙ አራት ሰዎች እንዲሁ መያዛቸው ተነግሮ ነበር። በወቅቱ አስቸኳይ አዋጅ በማወጅ ቫይረሱን ለመቆጣጠር ጥረትም አድርጋ ነበር። በዚሁ ዓመት በሀገሪቱ ደቡባዊ ክፍል ላይ ዳግም የተከሰተውና ለሰዎች ሕልፈት ምክንያት የሆነውን የኢቦላ ቫይረስ ለመቆጣጠር የክትባት ዘመቻም ጀምራ ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ ወቅቱ የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ የተዛመተበት በመሆኑ ለጊኒ ድርብ ፈተና ሆኖባት ነበር። የሟቾች ቁጥርም 11 ደርሶ ነበር። ከዓለም ጤና ድርጅት ጋር በመተባበር አፋጣኝ ምላሽን በመስጠት ቫይረሱ እንደቀድሞ ብዙ ጉዳት ሳያስከትል ዳግም ልትቆጣጠረው እንደቻለች ነው መረጃዎች የሚያመላክቱት። አፍሪካ ህብረትን በመወከል ከአደራዳሪዎች አንዱ የነበሩት የአፍሪካ ህብረት ልዩ መልእክተኛ የቀድሞ ናይጄሪያ ፕሬዚዳንት ኦሊሴንጎ ናባሳንጆ እንዲሁም የኬንያው ፕሬዚዳንት ኡሁሩ ኬንያታ የሰላም ስምምነቱን አፈጻጸም ለመገምገም መቀሌ ገቡ። የእንግሊዝን ጨምሮ የአፍሪካና የአውሮፓ ሀገራት አምባሳደሮችም መቀሌ ደርሰዋል። ከአምባሳደሮቹ ጋር የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደሚገኙ ተገልጿል። በመቀሌ ቆይታቸውም በሰላም ስምምነቱ ዙሪያ ከትግራይ መንግስትና ከፌዴራል መንግስት አመራሮች ጋር ውይይት ያደርጋሉ ተብሎ ይጠበቃል። በሰሜኑ የሀገራችን ክፍል በነበረው ጦርነት ሳቢያ በአካባቢው ያሉ ቅርሶች ያሉበት ሁኔታ ሊጠና ነው ተባለ። የቅርስ ጥናትና ጥበቃ ባለስልጣን ከዚህ ቀደም የቅርሶቹን ሁኔታ ለመገምገም ያዋቀረው ቡድን ወደ ስራ ሊገባ መሆኑን አስታውቋል። ቡድኑ በአካባቢዎቹ ያሉ ቅርሶች በጦርነቱ ምን ያክል ጉዳት እንደደረሰባቸውና አሁን ላይ ያሉበትን ሁኔታ አጣርቶ እንደሚያሳውቅ የባለስልጣኑ የህዝብ ግንኙነት ዳይሬክተር ነዳጅ ጀማል ተናግረዋል።
የነዳጅና ኢነርጂ ባለስልጣን ግጭት በነበረባቸው የሰሜን ኢትዮጵያ አካባቢዎች ነዳጅ የሚያከፋፍሉ 14 ኩባንያዎች በቀጥታ ከጅቡቲ እንዲጭኑ ፍቃድ መስጠቱን አስታወቀ። በባለስልጣኑ የነዳጅ አቅርቦት ሎጂስቲክና ክትትል ዳይሬክተር አቶ ፍቃዱ ሹመት ነዳጅ እንዲጭኑ የተፈቀደላቸው 14 ኩባንያዎች በሰሜኑ ክፍል ግጭት ከመከሰቱ በፊት በዛ አካባቢ ይሰሩ የነበሩ ናቸው ብለዋል። በግጭቱ ምክንያት የነዳጅ አቅርቦት ተቋርጦባቸው በነበሩ አካባቢዎች ያለውን ኗሪ በፍጥነት ተጠቃሚ ለማድረግ መንግስት ያሳለፈው ውሳኔ መሆኑን ተገልጿል። ደቡብ ሱዳን ከዲሞክራቲክ ሪፐብሊክ ኮንጎ በመተዋሰንበት ምስራቃዊ ድንበር ዙሪያ 750 ወታደሮች ማስፈሯን ይፋ አደረገች። በቅርቦራት ውስጥ የዲሞክራቲክ ሪፐብሊክ ኮንጎ ወታደሮች M23 ከሚባለው አማጺ ቡድን ጋር ውጊያ ያደረጉ ይገኛሉ። ይሁንታ ያሳሰባቸው የምስራቅ አፍሪካ ሀገራት ትልቅ የተባለውን የጋራ ጥምር ጦር በደቡብ ሱዳን ድንበር አስፈሯል። ከኬንያ፣ ብሩንዲና ዩጋንዳ ለተውጣጡት ወታደሮች ሽኝት ያደረጉት የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ጥምር ጦሩ የሀገሪቱን ድንበርና የዜጎችን ደህንነት እንዲያስጠብቅ አደራ ብለዋል። አሜሪካ ከቻይና ወደ ሀገሯ የሚገቡ ተጓዦች ከኮቪድ ነጻ መሆናቸውን የሚያረጋግጥ የምርመራ ውጤት ማምጣት አለባቸው አለች። CNN እንደዘገበው ተጓዦቹ ከቻይና ከመነሳታቸው 2 ቀናት በፊት ተመርምረው ከቫይረሱ ነጻ መሆናቸውን ማረጋገጥ ግድ ይላቸዋል። ይህን ሳያደርጉ ወደ አውሮፕላን መሳፈር እንደማይችሉም ነው የተገለጸው። ይህ ውሳኔ የተላለፈው በቻይና የኮቪድ-19 ወረርሽኝ በድጋሚ የስርጭት አድማሱን ማስፋቱን ተከትሎ ነው። ምን ያህል የስርጭት አድማሱ ሰፍቷል የሚለው እንዳይታወቅ ቻይና ለመረጃ ግልጽ አለመሆኗ ጉዳዩን አዳጋች እንዳደረገው የአሜሪካ ባለስልጣናት ተናግረዋል። በዓለማችን ውቅያኖሳችን ጨምሮ በየሀገራቱ ያሉ ወንዞች በነዳጅ ዘይት ሳቢያ ለብክለት ይዳረጋሉ። መዳኒቱ ታዲያ በሰዎች አናት ላይ ካለ የተፈጥሮ ጸጉር ተገኝቷል ተብለናል። ሳምሶን ገርሎ አዘጋጅቶታል። የተፈጥሮ የሰው ጸጉር ወይንም ሂዩማን ሄር ለበርካቶች የመነጋገሪያ አጀንዳ ናቸው። እነዚህ ተፈጥሯዊ ጸጉር አይነቶች ለሴቶች የውበት መጨመሪያ አልያም ውበትን ማጉያ ተደርገው ጭምር ይወሰዳሉ። ታዲያ ሆነ እነዚህ ጸጉሮች የማስዋብ አገልግሎታቸው ሲያበቃ ከመጣልና አካባቢን ከመበከል ተርፈዋል መባሉን ሰምተናል። ነገሩ አገልግሎታቸውን የጨረሱ ተፈጥሯዊ የጸጉር መዋቢያዎችን ወይንም ሂዩማን ሄሮችን ብቻ ሳይሆን በየጸጉር ቤቱ ከሰዎች አናት ላይ የሚነሱ ጸጉሮችንም ለዚህ አገልግሎት እየዋሉ ይገኛሉ። በቤልጅየም ያሉ የጸጉር ቤቶች የደንበኞቻቸውን ጸጉር ከመቁረጥ ባለፈ የወዳደቀ ጸጉሮችን ሰብስበው በከረጢት ሞልተው ያዘጋጃሉ። ጸጉሮቹን መልሰው ወደ ጥቅም ላይ እንዲውሉ ማድረግ ፕሮጀክት ሀገር በቀል በሆነ የተራድኦ ድርጅት የሚከወን ነው። ከየቦታው የተሰበሰበው ጸጉር 60 ሴንቲሜትር በ60 ሴንቲሜትር በሆነ ስፋት ምንጣፍ መሰል የጸጉር ስጋጃ እንዲሆን ተደርጎ ይዘጋጃል። ታዲያ ይህ የጸጉር ስጋጃ አካባቢውን ለመበከል ከፍተኛ ሚና ያላቸውን እንደ ቅባት፣ ዘይትና የተፈጥሮ ነዳጅን ከውሃ ውስጥ በቀላሉ ለመለየት የሚረዳ ነው። የፕሮግራሙ ተባባሪ መስራች ይህንን ይላሉ። 60 ሴንቲሜትር de large sur 60 cm de large, c'est fait en 3 couches. እኛ 60 በ60 በሆነ መጠን የምናዘጋጃቸው የጸጉር ስጋጃዎች በሶስት ደረጃዎች የሚዘጋጁ ናቸው። ይህንን ለማዘጋጀት 1 ኪሎ ግራም ጸጉርን እንጠቀማለን። ይህ አንዱ ስጋጃ ከ7 እስከ 8 ሊትር የሚሆን ሃይድሮካርበን ዘይትና የነዳጅ ዘይትን ተፈጥሮን እንዳይበክል መጥቶ መያዝ ይችላል። ይህ የጸጉር ስጋጃ በሀገር ውስጥ መመረቱ የበለጠ ጥቅም እየሰጠ እንደሆነም ጨምረው ተናግረዋል። በተለይ በዓለም ላይ ያሉ ከምናኝከው ማስቲካ ጀምሮ ሁሉም ነገሮች ለመሰራታቸው የፔትሮሊየም ምርትን ይጠቀማሉ። ይህ ስጋጃ ከሰዎች የተፈጥሮ ጸጉር በተፈጥሯዊ መንገድ ብቻ የሚዘጋጅ ነው። እንደ ተባባሪ መስራቹ ከሆነ ይህ ተፈጥሯችንን ለማከም ይውላል የተባለው ስጋጃ ከውጭ ወደ ቤልጅየም የሚገባ አይደለም። ምርቱ በሀገር ውስጥ ተመርቶ የሀገሪቷን ተፈጥሮ መበከል ለማከም አገልግሎት እንዲሰጥ እየተደረገ ይገኛል።